subscribe لبوتيو لبوتيو جزاك الله خير. የማሳደዱ ስራ እንደቀጠለ ነው። ተወካዮቻችን የደረሱበት እስካሁን ድረስ አልታወቀም። ከሳውዲ ከፍተኛ ባለስልጣናት ጋር የተወያዩበት ወይም ደግሞ በኤምባሲውም ሆነ በቆንስላው ምንም አይነት መግለጫ ያልተሰጠ ከመሆኑ አንፃር ነገር ግን በዛሬው ዕለትም እጅግ ተጠናክሮ ብዙ ኢትዮጵያውያን በዛሬው ዕለት ተይዘዋል። የኢትዮጵያ መንግስትም በአስቸኳይ በልዩ ክትትል እየተደረገባቸው የሚገኙ ዜጎችን ማስቆም ያልቻለ ሲሆን በተለያዩ ያሉ ሚዲያዎች ወይም መገናኛ ብዙሃንም በሳውዲ አረቢያ ስለሚደርሰው ችግር ነው ብለው ስለመፍትሄው እየተናገሩ ካለመሆናቸው አንፃር ወደ ሳውዲ አረቢያ ልዑካን ልከናል ያሉትም የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ እስካሁን ድረስ ምንም አይነት የተለየ ነገር አለመኖሩን ልናሳውቅ እንወዳለን። ብዙዎቹ በተለይም ደግሞ በህፃናት በኩል ሪታ እየተሰማ ሲሆን አሁንም ችግር እንዳለ የምግብ የመጠጥ የህፃናት አልሚ ምግቦች የተለያዩ ችግሮች እንዳሉ ወንዶች ሴቶች ባንዳንድ በሚወጡ ቪዲዮዎች እየተመረከቱ ይገኛል። አሁንም ለመላው ኢትዮጵያውያን ለናስተላልፍ የምንፈልገው በዛሬው ምለት ተጠናክሮ ኢትዮጵያውያን ያሉበት እየተሳደደና ቤታቸው ዙሪያውን በመከበብ በሩን በመያዝ ቤታቸው ሲሰበር ውሏል አምሽቷል ይሄን ደግሞ አረጋግጠናል አይተናል ባይናችን ጭምር። ይህ በእንዲህ እንዳለ እስካሁን ድረስ የተላኩት ልዑካን ቡድኖች ለዜጎቻችን ምንም አይነት ፍንጭ ያልሰጡና ተስፋ ያልሰጡ መሆናቸውን እየገለጽ የሚመረከተው አካል ብሎም ደግሞ በውጭ ሀገር የምትገኙ በአውሮፓና በአሜሪካ የምትገኙ ዲፕሎማቶች በመላ አፍሪካ የምትገኙ የዜጎች ተከታታዮችና በመካከለኛው ምስራቅ የዜጎች ጉዳይ ተከታታዮች በሳውዲ አረቢያ የተለያዩ ሚዲያዎችም የተነፈገውና እጅግ በሚያሳዝን ሁኔታ ኢትዮጵያውያን በገፍ እየተያዙ ይገኛል። ህገወጦችን መያዝ ወይም ደግሞ ኢትዮጵያውያን ህገወጦች ለምን ተያዙ ሳይሆን ጥያቄው በልዩ ክትትል ኢትዮጵያውያንን የማሳደድና ያለወትሮ ብዙ ኢትዮጵያውያን ሲጋፉበት የነበረው የተለያዩ በጅዳም ሆነ በተለያዩ ከተሞች በሪያድ ጸጥ ረጫለ ሲሆን አንድም ኢትዮጵያዊ በአደባባይ ላይ አይታየም። ይሄ ብቻ ሳይሆን ኢትዮጵያዊ ነኝ ብሎ ለማለት እጅግ በሚሰቀጥጥ ሁኔታ የሰው ልጅ እየተሳደደ እየተያዘ ይገኛል። እውነታው ይሄ ነው። በተለይ በዛሬው ምለት ተጠናክሮ የቀጠለ ሲሆን በተለያዩ ቦታዎች ምግብ እንኳን ወጥተን ለመግዛት ተሰቅቀናል የሚሉ ብዙዎች ናቸው። የመኖሪያ ፈቃዳቸው በካምፓኒው ስልጠት ሰራተኞቹ ከካምፓኒው እየሰሩ ያልታደሰ በስማቸው መኪና ንብረት ያላቸው በገፍ ተይዘዋል። አሁንም የድረሱልን ድምጽ ያሰማሉ የሚሰማ የለም። ተወካዮቻችን ስልክ ሲደወል ስልክ አይመልሱም። ተልከዋል የተባሉት የሉካን ቡድኖችም ተልከዋል ከመባል ውጭ እስካሁን ድረስ ፍጭ አለመረጃ የለም። ህብረተሰቡን ግራ በሚያጋባ ባሉሻሉሽ ሰበር ዜና ተንገላቷል። ቁርጡና እውነተኛን መረጃ የሚያገኝበት አጥቶ ህዝቡ በስጋት ይጥዋል። ሲፈለግ አሁን ኢትዮጵያዊ አለቀላችሁ ሲፈለግ ደግሞ እንኳን ደስ አላችሁ የሚሉ በየሰዓቱ የሚቀያየሩ የዩቲዩብ እና ፌስቡክ መረጃዎች በመንግስት በኩል ጥርት ያለ መግለጫ እስካሁን ድረስ አልተሰጠም። ይህንን ተከትሎ የሚመለከተው አካል በሳውዲ አረቢያ ተወካዮቻችንም ሆኑ የኢትዮጵያ የውጭ ጉዳይ ሚኒስተር በአስቸኳይ እልባት የማይፈጠር ከሆነ ዜጎቻችን ህፃናቶችም የሞት መጠናቸው ይቀጥላል። እኛ አሁንም ጣታችንን በየቀኑ አሁን ከሚያዘው ዜጋ በላይ ወደ ሀገሬ ልግባ ብሎ በተደጋጋሚ በር እያንኳኳ በር የተዘጋበት ዜጋ በዚህ መንገዱ ተዋርዶና ተሳቆ እንዲሄድ ያደረጉት የኢትዮጵያ ተወካዮቻችን በመሆኑ አሁንም ጣታችንን በመንግስታችን ላይ እንቀስራለን። በተለይም ደግሞ
በሪያድና በጅዳ አካባቢ ሪያድ በተደጋጋሚ ህዝብ ያለቀሰ ወደ ሀገሬ ልግባ ያለ ዜጋ መግቢያ አጣ። የሳውዲ አረቢያ መንግስት ከዚህ ውጭ ሌላ እርምጃ መውሰድ አልነበረበትም። ክብራችንን በክብር ወደ ሀገር በራሳችን ገንዘብ ንግባ ያሉ የታመሙ ህፃናትና ነፍሰ ጡሮች ሀገር መግቢያ አጥተው መንግስታችሁ አልቀበል ብሏል እስከሚባሉ በአደባባይ ለአንድ አመት ያክል ጮኸናል፣ ለአንድ አመት ያክልም አልቀሰናል። ስሜ ያጣው ህዝባችን በዚህ ደረጃ ተዋርዷል። በመላው ዓለም ላይ የምትገኙ ኢትዮጵያውያን በአስቸኳይ ልደርሱልንና እጅግ በሚሰቀጥጥ ሁኔታ በድንጋጤ በስነ ልቦና እየተጎዱ ኢትዮጵያዊ መሆን አንገት የሚያስደፋበት ደረጃ ላይ ተደርሷል። በየትኛውም ህጋዊም ብትሆን ባትሆንም ትያዛለህ። ህጋዊ ከሆንክ ደግሞ የጣት አሻራ ሰጥተህ ትመለሳለህ። እስከዛው ድረስ ግን የመኖሪያ ቤት በደረቅ ሌሊት በአሁኑ ሰዓት ልብስህን አውልቀህ እንቅልፍ የምትተኛበት ጊዜ ሰነባብቷል። ለዚህ ሁሉ ደግሞ አላፍትና የማይሰማቸው ተወካዮቻችን ናቸው። ዜጎች በአሁኑ ሰዓትም እጅግ በሚዘገንን ሁኔታ አንገታቸውን ደፍተው አሁን ታውን ቤት ተሰበረ በሚል በሶቆቃ እየኖሩ ይገኛል። ተለይተው ጥቃት እየደረሰባቸው ነው። ሃይባይ መንግስት የለንም። የፊሊፒንስ መንግስት አንዲት በኩዌት አንዲት ዜጋው ያላግባብ ተገደለች ወይም ጉዳት ደረሰባት በሚል በሰጠው ፈጣን ምላሽ ነበር ወደውኑ የሀገሪቱ መንግስት ይቅርታ እስከ መጠየቅ የደረሰው። እኛ ግን በከፍተኛ ባለስልጣናት ጠበቅ ያለ መግለጫ ከመስጠት ይልቅ ብዙ አፍሪካውያን ስላሉ ጉዳዩን እያጣራን ነው በሚሉ ሰላቅ በሚመስል ሁኔታ ተመሳሳይ መግለጫዎችን እየሰጡ ይታያል። በአሁኑ ሰዓት የሚደርስልን አተናል። ዓለም አቀፍ ሚዲያዎችም በሳውዲ አረቢያ ስለሚደርሰው ኢትዮጵያውያንን የማሳደድ እርምጃ ጸጥ ረጭ ብለዋል። ሁሉም ዝም ብለዋል። ባለቤት ከሌለህ ማን ያከብርሃል? አዎ ተወካዮቻችን ወይም ቆንስላም ሆነ ኤምባሲው ስልኮቻቸው አይሰሩም። እነሱ እረፍት ላይ ናቸው። አሁንም ፈጣን የሆነ መልስ እንፈልጋለን። ስለ ሁኔታው እየተደረገ ስላለው ስራና ህዝቡን የማረጋጋት ስራ ልትሰሩ ይገባል። ህዝቡ በፍጥነት መረጃ ይፈልጋል። በዛሬው ምለት ብዙ ኢትዮጵያውያን በገፍ ታፍሰው ተወስደዋል። በዚህ ጉዳይ ላይ ግን መግለጫ የሚሰጥልን አካል አጥተናል። ከእውነት ኢትዮጵያውያን ያሉበት ሁኔታ በሚያሳዝን ሁኔታ ላይ ይገኛሉ። በስጋት በጭንቀት ላይ ይገኛሉ። ይህንን የሚረዳልን አካል አጥተናል። መረጃ እየተከታተለ የሚያደርሰን አጥተናል። ልዑካን ቡድን ተልከዋል ቢባልም ለኛ ግን ስላቅ ነው የሆነብን። መጥተው መሽገዋል። የደረሱበትንም አንድም ፍንጭ አልሰጡንም። ዜጎችም በገፍ እየታፈሱ ይገኛል። የዓለም አክቲቪስቶች ስለ ሳውዲ አረቢያ ከመናገር ተቆጥበዋል። ይህም ቀን ያልፋል፣ እናልፈዋለን። ነገር ግን ትዝብት ነው። ኢትዮጵያውያን፣ በተለይ በሳውዲ አረቢያ የምትገኙ እህት ወንድሞቼ፣ አይዟችሁ፣ በጽናት እለፉት። ይህ ጊዜ ያልፋል። የምንሄደው ወደ መቃብር አይደለም፣ ወደ ሀገራችን ነው። በጽናት በቁጭት መውሰድ ያለባችሁ እርምጃ ራሳችሁን አዘጋጅታችሁ ቀንም ሆነ ሌሊት ልትያዙ ትችላላችሁ። ግን የምትሄዱት ሀገራችሁን ነው። በሀገራችሁ ሰርታችሁ መለወጥ እንደምትችሉ አምናችሁ ለሚመጣው ሁሉ ራሳችሁን ማዘጋጀት ይኖርባችኋል። በመንግስታችን በኩል በአሁኑ ሰዓት እስካሁን መግለጫ ባለመሰጠቱ እናዝናለን። ድምፅ በማጣታችን እጅግ እናዝናለን። የመንግስት ሚዲያዎችም ስለ ሳውዲ አረቢያ ስለሚደርሰው ዜጎቻችን ትንፍሽ ያሉት ነገር የለም።
ህፃናቶች ከዋቂዎች ጋር ታስረዋል። ነፍሰ ጡሮች፣ ህመምተኞች፣ የአካል ጉዳት ያለባቸው ህክምና የሚከታተሉ ብዙዎች። ብቻ አንተ ኢትዮጵያዊ ከሆንክ ትያዛለህ፣ ህጋዊ ከሆንክ ደግሞ በስም አድርገህ ተጉላልተህ ትመለሳለህ። እየሆነ ያለው ይህ ነው። አሁንም መረጃዎችን እየተከታተል የምናደርስ ሲሆን ወደ ሳውዲ የተላኩ ከአንድ የተባሉ ቡድኖች እስካሁን አድራሻቸው በመጥፋቱ ለኢትዮጵያውያን ደጀንና ኩራቱ ነው። ፈጣን መልስ ይሰጣሉ ብሎ በጉጉት ሲጠባበቅ የነበረው ህዝባችንን እስካሁን ድረስ ፍንጭ ያለ ነገር የለም። ድሮም እናንተ ብዙ አንጠብቅም፣ የሀገሪቱ መንግስት ያዝንልን ካልሆነ በቀር ህዝብ ለምኖ ወደ ሀገሬ ልግባ ብሎ በራሴ ገንዘብ ትኬት ልቁረጥ ብሎ ይህንን የሚያሳልጥለት አቶ በገፍ እንድታሰር ያደረጋችሁ ተወካዮቻችን እናንተ እንኳን ደስ አላችሁ። ይህን ነበር የጠበቃችሁት። ታዲያ የሳውዲ አረቢያ መንግስት ዜግነት እንዲሰጥላችሁ ትፈልጉ ነበር እንዴ? እናንተ የተጸየፋችሁትን ህዝብ የሳውዲ አረቢያ መንግስት እንዲያከብርላችሁ ትፈልጉ ነበር እንዴ? አዎ፣ አዋርዳችሁናል። የዚህ ሁሉ ማንም አይደለም፣ አንዳንድ አክቲቪስቶች ወይም ሌሎች ወደ ጣታችሁን ወደ ሳውዲ አረቢያ ከመዘርጋት ይልቅ የሀገራችሁን መንግስት ልትጠይቁ ይገባል። ከባህር ዳር ወደ ወለጋ፣ አዎ ከመቀሌ ወደ ጎንደር፣ ከጅማ ወደ ባህር ዳር ክልል ክልል በሀገርህ ተሸማቀና የማትሄደው በድፍን ሳውዲ አረቢያ በነፃነት ተንቀሳቅሰን የምንኖረው ዜጎች። ዛሬ ግን አዎ አንዳንድ ምግባረ ብልሾች እንዳሉ እናውቃለን። መስራት ሳይሆን ማጥፋት የሀገሪቱን ህግና ደንብ የሚጥሱ ጥቂቶች ቢኖሩም፣ ነገር ግን ብዙሃኑ ደግሞ አዎ ሳይማር ያስተማረው ህዝብ ብርሃን የሆኑ ራሳቸውን እንደ ሻማ ቀልጠው ለወንድሞቻቸው ለሀገራቸው ኢኮኖሚ ራሳቸውን ታመው ሳይታከሙ ዘመዶቻቸውን የሚያሳክሙ እህቶቻችን ዛሬ ግን ለዚህ በቅተዋል። ለዚህ ሁሉ አሁንም ፈጣን መልስ እንፈልጋለን። የኢትዮጵያ መንግስት፣ በዓለም ላይ ያላችሁ አክቲቪስቶች፣ በመላው ዓለም ላይ የምትገኙ ስለ ኢትዮጵያ እንወዳለን የምትሉ በሳውዲ አረቢያ ያለው ችግር ከባድ ነው። ችግሩ ያለና ከቦታው ላይ ያለ ብቻ ያውቀዋል። በአስቸኳይ አሁንም ፈጣን መረጃዎችን እንፈልጋለን። ማንንም ዩቲዩበር ማንንም ፌስቡክ መከታተል ሳይሆን በፔጃችሁ በመንግስት ተቋም ፈጣን መረጃ እንድትሰጡን አሁንም እንጠይቃለን። በሳውዲ አረቢያ የሚገኙ ኢትዮጵያውያን በደል ደርሶባቸዋል፣ ፍትህ ተነፍገዋል፣ ለአመታት ጮኸናል። የታመሙ ዜጎች አልታመማችሁም ተብለው ሆስፒታል ማረጋገጫ ወረቀት አምጥተው ፎርጅድ ነው ተብለው ተመልሰዋል። የሞቱም አሉ፣ መታከሚያም ያጡ አሉ። መንግስታችን፣ ተወካዮቻችን አዎ እንደኛ የተዋረደ በሳውዲ አረቢያ ከሚገኙ የዓለም ዜጎች ወደ ሀገራቸው ሲገቡ ኢትዮጵያውያን ብቻ በየኤምባሲው ተንቀንና ተዋርደን ይህን ሁሉ ያደረጉን ግን ተወካዮቻችን ናቸው። ሀገሬን ልሂድ ላለ፣ ሀገሬን ልግባ ላለ ታስሮ የሚያለቅስ ራሱን እያጠፋ ያለ ዜጋ እስካሁን ድረስ ኢትዮጵያዊ መሆናቸውን እያጣራችሁ ነው እናንተ። አዎ ሌላ ዜጋ ወደ ኢትዮጵያ እንዳይገባ እያጣራችሁ ነው። ትቀልዳላችሁ። አሁንም ፍትህ እንፈልጋለን። ዜጎች ዛሬም በዜግነታቸው እየታፈሱ ነው። ዜጎች አሁንም ቢሆን እጅግ በሚገርም ሁኔታ ተሳቀው ነው የሚገኙት። ፈጣን መልስ እንፈልጋለን። የመጡት ተወካዮቻችን እስካሁን ድረስ ምንም አይነት መግለጫ ባለመስጠታቸው አፍረናል። ሪያድ የሚገኙ ተወካዮቻችን አስፈላጊ ቢሆን ህግ ቢኖር በህግ ፊት መጠየቅ ነበረባቸው። ላለፉት አመታት የወሰዱት ደሞዝ ከኢትዮጵያ ህዝብ በዶላር እየተከፈላቸው ቅንጣት ታክል 10 ሰው ብቻ አሳፍረናል ይላሉ ተወካዮቻችን።
በህግ ሊጠየቁ ይገባ ነበር። እውነት ይሄ ፍትህ እውነት ይሄ አንባ ይፈርዳል። እናንተ ትቀልዳላችሁ፣ እናንተ ዘመድ ታወጣላችሁ፣ እናንተ ሙስና ትሰራላችሁ። ህዝብን አዋረዳችሁ፣ ሀገርን አስደፈራችሁ። ዛሬም ባለቤት የሌለው ህዝብ ሆኗል። ባለቤት የሌለው ውሻ ሆኗል። ባለቤቱ የናቀውን አሁንም ፍትህ እንፈልጋለን። አሁንም ቢሆን የምንጮኸው፣ አሁንም ቢሆን የምንናገረው፣ አሁንም ቢሆን በአስቸኳይ መግለጫ፣ በአስቸኳይ ፈጣን መረጃ ስጡን። የመጡት የልዑካን ቡድን ወዴት ደረሱ? ከነማን ጋር ተወያዩ? ምን መፍትሄ ተያዘ? ህዝቡ ምን ተስፋ ያደርግ? ህዝቡ ወዴት ይሂድ? ህዝቡ ድረሱልን አለ፣ አለቀሰ፣ በገፍ ታፈነ። ማንንም አንወቅስም፣ ማንንም አንወቅስም። ኤምባሲ ድረስ በር ላይ ገብተህ ችግርህን እንዳታወራ በዘበኛ ምን ልታደርግ ነው ተብለ እየተገፈተር በዘበኛ እያባረሩ የራሳቸውን ብቻ ሰው በስልክ እያስገቡ ዜጋ ወደ ኤምባሲ ሄዶ እንኳን እንባውን እንዳያነባ ችግሩን ገብቶ እንኳን እንዳያማክር እበር ላይ በዘበኛ ተቆልፎበት ኤምባሲ እንደ ግል ቤታችሁ ነው ቢባልም ኢትዮጵያውያን በተለየ ሁኔታ ከአካባቢው እንዳይደርሱ በማድረግ አሁንም ፍትህ እንጠይቃለን። በመላው ዓለም ላይ የምትገኙ ኢትዮጵያውያን ልትደርሱልን ይገባል። ድምፅ ልትሆኑን ይገባል። የሰብአዊ መብት ተሟጋች ነን የምትሉ የታላችሁ? ዛሬ የት ገባችሁ? እናንተ የፖለቲካ ቁማርተኞች፣ የፖለቲካ ነጋዴዎች፣ ፖለቲካ ምርጫ ሲደርስ እንደ መስከረም ወፍ ብቅ የምትሉት፣ ስለ ኢትዮጵያ ያገባኛል የምትሉት 107 ፓርቲዎች ስለ ስደተኛው ጉዳይ የት አለ የተናገራችሁ? ስለ የትኛው ህዝብ ነው? ስለ የትኛው ወንበር ነው የምትከራከሩት? ስለ የትኛው ህዝብ ነው እናንተ ጠበቃ የምትቆሙት? የት አላችሁ? የት አላችሁ? እናንተ ማን ነው የሚደርስልን? ማን ነው ድምጽ የሚሆነን? ለየትኛው ቀፍ ሚዲያ ችግራችንን የሚገልጽልን? ሐስቡና አላህ ወኒዕመል ወኪል፣ ሐስቡና አላህ ወኒዕመል ወኪል። ረጭ ምንም ትንፈሽ አትሉም። አንዲትም መግለጫ አትሰጡም፣ አታረጋጉም። መፍትሄ ነው የምትሉት። ህፃን ልጅ ቀረ ልጇን ውጭ ላይ ጥላ የዙባላ ገንዳ ዙባላ ልትጥል የወጣች ሰው ተያዘች። ወንድ ልጆች ህፃን ልጅ ይዘዋል፣ እንዴት ይሁን? መልስ የለም፣ መልስ የለም። ድንቅም ተወካይ የትኛው ተንቀሳቀሳችሁ? ወደ የት ሄዳችሁ? ምን ሰራችሁ? በየቀኑ ያለውን ዳታ አቅርቡልን። ህዝቡ ተጨንቆ ቤት ውስጥ ነው ያለው፣ እናንተን እየተከታተለ ነው። የማንም ዩቲዩበር ሰበር ዜና መስማት መሮታል። ህዝቡን ኮመንት ላይ ይዩት፣ አንገሽግሾታል። የመንግስት ተቋም አላፍትና የሚሰማው መረጃ የሚሰጥ የህዝብ ግንኙነት ኮሚኒቲዎች የት አላችሁ? የት አላችሁ? ኮሚኒቲዎች ብር አዋጡ ነው የምታውቁት? ኮሚኒቲዎች ዘፋኝ ሲመጣ የመግቢያ መጠየቅ ነው የምታውቁት? ኮሚኒቲዎች የታላችሁ? ምን እየሰራችሁ ነው? ህዝብ ሲያልቅ ምን እያደረጋችሁ ነው? ከማን ጋር ተነጋገራችሁ? ኤምባሲውን ጠየቃችሁት? ስለ ህዝብ ጉዳይ ምን አላችሁ? ድምጻችሁ የት አለ? ኮሚኒቲዎች የታላችሁ? የት አላችሁ? ምን ሰራችሁ? ምንድነው እየተሰራ ያለው? ምንድነው እየሆነ ያለው?
ኮሚኒቲ እኮ በሽተኞች ህመምተኞች ታመው እናንተ ናብዱካርን አምጥታችሁ ስታስጨፍሩ የመግቢያ ስትቀበሉ ህመምተኞች በእናንተ የሙዚቃ ዳንኪራ ሲረበሹ እኮ እናውቃለን እናውቃለን ለገንዘባችሁ ብላችሁ ወደ ኮሚኒቲው የተጠጉ ዜጎች በእናንተ የሙዚቃ ጭፈራ ያ ሁሉ ዜጋ ገንዘብ ለመሰብሰብ ብቻ ነው የታላችሁ ምን እየሰራችሁ ነው ለምን ነው ማጥፎት እዚህ በላይ ምን ችግር አለ ምን እየተከናወነ ነው ህዝቡ መረጃ ይፈልጋል አሁንም መረጃ አቅርቡልን ተስፋ ስጡን አለን በሉን ህዝቡ ሳልችቶታል ህዝቡ መሮታል የማንም ልቅምቃሚ ዩቲዩበር የማንም ልቅምቃሚ ፌስቡክ አስመረነዋል አስጨንቀነዋል መፍትሄ የሌለው ጣትና ማታ ህዝቡን አደንቁረነዋል አድክመነዋል ፍጫለ ነገር የለም እውነተኛ መረጃ ይሄ ህዝብ ይፈልጋል ድረሱልኝ እያለ ነው ድምጽ ነው